ጠቅላይ ሚኒስትር አብይ አህመድ የኮሻ ሐይቅን ተከትሎ ከሚለሙ ስፍራዎች መካከል አንዱ በሆነው የሐላላ ኬላ ክላስተር በመገኘት ለፕሮጀክቱ ማስጀመሪያ የመሰረተ ድንጋይ አስቀምጠዋል። የልማት ፕሮጀክቱ 1410 ስኩዌር ኪሎ ሜትር ስፋት ያለው የኮሻ ሐይቅ ላይ የሚገነባና የደቡብ ምዕራብ የሀገሪቱን ክፍል በልማት የሚያስተሳስር ነው ተብሏል። አካባቢው ለማልማት የመንገድ መሰረተ ልማት ላይ ትኩረት ይደረጋል ያሉት የኮሻ የልማት ፕሮጀክት ስራ አስፈጻሚው ኢንጂነር ሀብታሙ ተገኝ የዚህ ፕሮጀክት መጠናቀቅን ተከትሎም በአካባቢው በርካታ የህብረተሰብ ክፍሎች ተጠቃሚ ይሆናሉ ብለዋል። ይህ አካባቢ እነዚህን ሁሉ ጸጋዎች ይዞ ከለማ ከአርባምንጭ ጀምሮ በሶዶ በተርጫ ጅማ አካባቢው በጎፋ አካባቢ ያሉ ማህበረሰቦችን እንደዚሁም መላ ኢትዮጵያን ኢኮኖሚ ሊያግዝ የሚችል ለወጣቶች ከፍተኛ ስራ እድል ሊፈጥር የሚችል በግንባታ ወቅትም ግንባታው ተሰርቶ አገልግሎት ከዋለም በኋላ ማለት ነው። ይህን አካባቢ ሙሉ ለሙሉ ለመክፈት የመንገድ መሰረተ ልማቶች ይጀምራሉ። ዛሬም የተወሰነ መንገድ መሰረተ ልማት ከዚሁ ጋር አብረን እንጀምራለን። ለኮሻ የልማት ፕሮጀክት የመሰረተ ድንጋይ ያስቀመጡት ጠቅላይ ሚኒስትር አብይ አህመድ በገበታ ለሀገር የሚለሙ ፕሮጀክቶችን ለማስገንባት ከሚፈለገው በላይ ገንዘብ መሰባሰቡን በመጠቆም የኮሻ ሐይቅ ልማት ሲጠናቀቅም በቱሪዝም ዘርፍ ትልቅ ኢኮኖሚያዊ ፋይዳ ይኖረዋል ብለዋል። ዛሬ ባልተለመደ ሁኔታ የካቢኔ አባላት ሙሉ በሙሉ እዚህ ቦታ ተገኝተዋል። እነዚህ የካቢኔ አባላት እዚህ ከመምጣታቸው በላይ የወር ደሞዛቸውን እና መላ ሰራተኛቸው የወር ደሞዙን እንዲሰጥና ይህ ፕሮጀክት እንዲሰራ ስላደረጉ ለኮይሻ፣ ለወንጪ፣ ለቆርቆራ 3 ቢሊዮን ብር እርዳታ እንዲያደርጉ ለመላው የኢትዮጵያ ሕዝብ ጥሪ ያደረግን ቢሆንም በትናንትናው ዕለት የመጨረሻው የራት ሰንሰለት ተጠናቋል። ያገኘነው ገንዘብ 4.2 ቢሊዮን ብር ነው። እዚህ ከባቢ የሚሰራው ስራ ለመላ ሀገራችን ብቻ ሳይሆን ለአፍሪካ ውበት መሆኑ በቅርብ ጊዜ የምናየው ጉዳይ ይሆናል። በፕሮጀክቱ ግንባታም ህብረተሰቡ ከመንግስት ጎን በመሆን የበኩሉን ድጋፍ ማድረግ ይጠበቅበታል ብለዋል። ከማስመረቃችን በፊት ሚኒስትሮች፣ ክቡር ምክትል ጠቅላይ ሚኒስትሩ፣ የክልሉ ርዕሰ መስተዳድር እና ሌሎች ኃላፊዎች በየመሃሉ እየመጡ ስራውን ይከታተላሉ፣ ይደግፋሉ። ከእናንተ የምንፈልገው እኛ ስራውን ጀምረናል፣ እንጨርሳለን። መጨረስ ማለት ግን ለብዙ ሀብታሞች በር መክፈት ስለሆነ ከእኛ ስራ በኋላ ብዙ ኢንቨስተር ስለሚመጣ ለእነሱ ሁሉ ምቹ ሁኔታ በመፍጠር እንድትተባበሩ በታላቅ ትህትና አደራ ልላችሁ እፈልጋለሁ። የኮሻ የልማት ፕሮጀክት አካል የሆነው የሐላላ ኬላ ክላስተር ግንባታ በአንድ አመት ውስጥ እንደሚጠናቀቅም ነው ጠቅላይ ሚኒስትር አብይ አህመድ የተቆሙት። ለተጠናቀረው ዘገባ መለሳ አምዴ ከዳውሮ ተርጫ።